እነዚህን እናያለን። ፊዚካል ኤቪደንስ የምንለው ወይም ኦብዘርቬሽን ኤቪደንስ የምንለው documentary evidence, accounting record, written representation or confirmation የምንለው mathematical evidence, oral evidence and analytical procedure እነዚህ የኦዲት ኤቪደንስ አይነት ታይፖች ናቸው ማለት ነው። ሁሉንም ሊጠቀም ይችላል ኦዲተሩ ማለት። ፊዚካል ኤቪደንስ ስንል at the name indicated by physically observing inspection of tangible asset or observing the asset which is በክሊያንቱ ላይ የሚገኘውን አሴት ሊሆን ይችላል፣ የተለያዩ ነገሮች ኦፕሬሽን ሊሆን ይችላል። ኦዲተሩ ራሱ ፊዚካሊ ሄዶ በማየት የሚያገኘው ኤቪደንስ ነው ፊዚካል ኤቪደንስ የምንለው ማለት ነው። This form of evidence widely used by the auditor in verifications of tangible asset balance። ለምሳሌ ይሄን ያክል መኪና አለን፣ ይሄን ያክል ቢልዲንግ አለን፣ ይሄን ያክል ፋክተሪ አለን ሲሉ ሄደን ፊዚካል ኦብዘርቭ ማድረግ ኤቪደንስ የምንጠቀምበት ለማረጋገጥ የምንጠቀምበት የኤቪደንስ አይነት ነው ማለት ነው። So physical evidence obtained from actual physical examinations of ሄደን በማየት ነው የምናገኘው ፊዚካል ኤቪደንስን ማለት። But these types of evidence provide the auditor with direct personal knowledge of existence of an item። ስለዛ ነገር ዳይሬክት ኖሌጅ ያስፈልገናል ሄደን ስለምናየው ነገር ማለት ነው። ለምሳሌ ዳይመንድ አይቶ ማያቅ አንድ ኦዲተር ዳይመንድ የ1 ሚሊዮን ብር ዳይመንድ አለኝ ብሎ ያንን ዳይመንድ ላይ ይሄድ ችግር ይፈጠራል። ስለዚህ ስለምናየው ነገር ምን ያስፈልገናል? ዳይሬክት የሆነ ኖሌጅ ያስፈልገናል ማለት። ነገር ግን ይህ ፊዚካል ኤቪደንስ አንዱ ችግሩ ምንድነው? it does not indicate the ownership or the valuations of the asset። ሄደን የምናየው አሴት ትክክለኛ የክሊያንቱ ይሁን ዜን የተባለለትን ዋጋ ያውጣ አያውጣ አናውቅም ማለት ነው። ስለዚህ ፊዚካል ኤቪደንስ also helpful to determine ኳሊቲውን ለማየት ይጠቅመናል። ነገር ግን ኦነርሺፑን እና ቫሉዌሽን ኦፍ አሴቱን ለማወቅ እንቸገራለን። ብዙ ኢንቨንተሪ መጋዘን ውስጥ አለ፣ ሄደን አየን፣ ኳሊቲውን ቼክ አደረግን። ነገር ግን ሪሊ የሱ ነው ተበድሮ አምጥቶት ቢሆንስ የሰው መጋዘን ውስጥ ብንሆንስ? ስለዚህ ያንን አይነግረንም ፊዚካሊ። ስለዚህ በምን መደገፍ አለበት? በሌሎች ኤቪደንስ አይነቶች መደገፍ አለበት ፊዚካል ኤቪደንስ ማለት ነው። ሁለተኛው ዶክመንተሪ ኤቪደንስ ነው። so these types of evidence including check, invoice, contract, minute of meeting and other document, contract obligation or ምንም አይነት ከድርጅቱ ጋር የሚገናኙ ዶክመንቶችን በማየት ኤቪደንስ የሚሰበስብ ዶክመንት ኤቪደንስ ነው። such documentation contain the client files and it is available to auditor request። ማንኛውም አይነት ኦዲት ዶክመንቶች ኦዲተር በጠየቀ ጊዜ መስጠት ስላለበት ያንን በማየት ኤቪደንስን ሰበስብ ዶክመንተሪ ኤቪደንስ ይባላል ማለት ነው። the reliability of documents depends on the manner which the document is created። ከዶክመንት የሚገኙትን ኤቪደንስ የምናምነው ወይም ሪላያብል የሚሆነው አንደኛ እንዴት ነው ክሬት በአግባቡ ነው ወይ ክሬት የተደረገው። ለምሳሌ ቼክ ሲጻፍ ቼኩን የጻፈው ማን ነው በስትክክል ነው። ሚኒት ሲያዝ ማን ነው ሚኒቱን አጀንዳውን የያዘው። then financial statement በተገቢ መንገድ ነው ክሬሽኑ በጣም ወሳኝ ነው ማለት። and the way it was obtained by the auditor ኦዲተሩ የሚጠቀምበት የራሱ መንገድ አለ። and the natures of the document by itself ለምሳሌ ደረሰኝ ሲዘጋጅ ቅደም ተከተል መጠበቅ አለበት። ዜን የተለያዩ ኮዶች መግባት አለባቸው፣ የተለያዩ ፎርማት አለ። በዛ መሰረት መዘጋጀቱን በማየት ሪላያብልነሱን ቼክ ማድረግ እንችላለን ማለት። ሶስተኛው ኦዲት ኤቪደንስ አካውንቲንግ ሪከርድ ነው which means an amount appear on the financial statement is may be verified by tracing its back through ledger, journal and source document። ስለዚህ ፋይናንሻል ስቴትመንት ላይ የተዘጋጀውን የቀረበውን ኢንካም የቀረበውን ባላንስ ላይ ያለውን ዝም ብለን አናምንም። ሄደን ከመጀመሪያው ጀምሮ ምን እናደርጋለን? ቼክ እናደርጋለን። ትራንዛክሽኑ በስትክክል ተመዝግቧል ወይ፣ ሌጀር ላይ በስትክክል ተመዝግቧል ወይ፣ ሶርስ ዶክመንቶች ደረሰኞች በስትክክል ተይዘዋል ወይ ብለን እንደዚህ አድርገን የምንሄድ ከሆነ አካውንቲንግ ትራንዛክሽኑ ከመጀመሪያ ጀምሮ የምናየው ከሆነ ምን አይነት ኦዲት ኤቪደንስ ይባላል? አካውንቲንግ ሪከርድስ ይባላል ማለት። when record is monitored by the good internal control it provides reliable support for financial statement። ስለዚህ ይሄ አካውንቲንግ ሪከርድ ላይ ጥሩ ኢንተርናል ኮንትሮል ካለ እንተማመንበታለን ማለት። when different person maintaining journal ledger የተለያየ ሰው ጆርናል የሚያዘግበው ሌጀር የሚያዘጋጀው ፋይናንሻል ስቴትመንት የሚያዘጋጀው የተለያየ ሰው በሆነ ቁጥር ደግሞ ሞር ሪላያብል እየሆነ ይሄዳል ማለት።
however the auditor must be careful about alternation or misstatement ማለት ሚስስቴትመንት እዛ ውስጥ የጠፋ የተበላሸ ቁጥር ከፍ ያለ የ500 ትራንዛክሽን በመቶ ተመዝግቦ ይሆን አይሆን የሚለውን በደንብ ቼክ ማድረግ አለበት ማለት ነው። አራተኛ ኦዲት ኤቪደንስ ሪትን ሪፕሬዘንቴሽን ኦር ኮንፊርሜሽን ነው። ስለዚህ ቅድም እንደምንለው ሪትን ሪፕሬዘንቴሽን it is signed by a statement by responsible and knowledgeable individual about a particular account or circumstance or event። ስለዚህ ስለ አንድ ለምሳሌ ቅድም እንዳልኳችሁ ህንጻውን እናስገመግመዋለን። ይሄንን ቫልዩ የሚያደርጉ ሰዎች አሉ ፕሮፐርቲ ቫሉዌሽን ላይ የሚሰሩ። ስለዚህ ይህ ህንጻ ትክክል ይሄን ያክል ያወጣል አጥንታችሁ ንገሩን እንላለን። ከህግ ኬስ ችግር ሲያጋጥመን ለህግ ሰዎች ይሄን አጥኑና ሪፖርት ስጡን እንላለን። ባንክ ላይ ሄደን ይሄንን ብለን መረጃ እንጠይቃለን። ስለዚህ ሪትን ኦር ኮንፊርሜሽን የምንለው ይሄንን ነው። አንድ ሪስፖንሲብል በሆነ በዛ ዙሪያ እውቀት ያለው ሰው በተጻፈ መንገድ መረጃ ሲሰጠን ነው ማለት ነው። Written representation are a form of documentary evidence which might be originated from within the client organization or external source። ለምሳሌ ክሬዲት ላይ የሚሰራ ከሆነ አንድ ማናጀር ከሆነ ባንክ ውስጥ ያንን ሰው ብቻ ስፔሲፋይ አድርገን ስለዚህ ጉዳይ እንድታብራራልን እንድትነግረን እንፈልጋለን እንለዋለን። በዛ መሰረት ሪፖርት ሰርቶ ይሰጠናል። ኮንፊርሜሽን የምንለው ወይም ሪትን ሪፕሬዘንቴሽን የምንለው ከውጭ ከኤክስተርናል ቦዲም ቅድም እንዳልኳችሁ ቫሉዌተር ሊሆን ይችላል፣ ከገቨርንመንት አካል ሊሆን ይችላል፣ ከተለያየ እንደዚህ መረጃ እንሰበስባለን ማለት ነው። So the auditor is required by generally accepted auditing standard to obtain certain written representation, and such as representation are designed to document management replies to inquiry made by auditor during the engagement ማለት ነው። ስለዚህ ይሄንን በደንብ ማወቅ አለብን ማለት ነው። አምስተኛው ማቴማቲካል ኤቪደንስ የምንለው ማቴማቲካል ኤቪደንስ የምንላቸው አንዳንድ የተወሰኑትን ቶፒኮች የተወሰኑትን ቁጥሮች በመውሰድ ራሳችን ምን እናደርጋለን ኮምፒውት እናደርጋለን። ለምሳሌ ቶታል አሴቱን ፋይናንሻል ስቴትመንት ላይ የተቀመጠውን የደመርን ኤርኒንግ ፐር ሼሩ የመጣበት መንገድ እንሰራለን። ዲቪደንዱ ካልኩሌትድ የሚሆንበትን መንገድ እናያለን። ዜን እንደዚህ አይነት ማቴማቲካል ኢኩዌሽኖችን በመስራት የምናገኘው ኤቪደንስ ደግሞ ማቴማቲካል ኤቪደንስ እንለዋለን ማለት ነው። These types of evidence is resulted from the auditor computation or recomputation ደግመን በመስራት providing reliable evidence relevant to the auditor objective of which is accurate የሆነ ኢንፎርሜሽን ለማግኘት ነው የምንጠቀምበት ማለት ነው። So mathematical evidence may be result from such routine task check from footing of journal entry in ledger or complicate calculation ለምሳሌ ፔንሽን ላይ ፔንሽን ፕላኑ ላይ ወይም ደግሞ ኤርኒንግ ፐርሽኑ ላይ ዲቪደንድ ዲስትሪቢዩሽን ላይ አንዳንድ ቦታዎችን መርጠን ራሳችን ሪኮምፒውት እያደረግነው የምንሰራው ከሆነ ማቴማቲካል ኤቪደንስ ይባላል ማለት ነው። ሌላኛው ኦራል ኤቪደንስ ለስ ሪላያብል ነው። ኢንተርቪው በማድረግ ዲስከሽን በማድረግ ከክሊያንቶቻችን ከኤምፕሎይዎች መረጃ ስንሰበስብ ነው። ይሄ ደግሞ ኦራል ኤቪደንስ throughout their examination of auditors will ask a great many questions the officers and employees of the client የተለያዩ ጥያቄዎችን በመጠየቅ ኢንተርቪው በማድረግ ዲስከሽን በማድረግ ኤቪደንስን ሰበስብ ደግሞ በኦራል በንግግር ይሄ ኦራል ኤቪደንስ እንለዋለን ማለት ነው። So the answer to the auditor question represent another types of audit ይሄ audit evidence generally oral evidence not sufficient itself ብቻውን በቂ አይደለም። ነገር ግን ሌሎች ኤቪደንሶች እንድናገኝ ሌሎች ኢንቨስቲጌሽኖች እንድንሰራ ግን በጣም ወሳኝ የሆነ የኤቪደንስ አይነት ነው ማለት ነው። የመጨረሻው አናሊቲካል ኤቪደንስ ነው። These are used to establish reliability of information by analyzing relationship among financial and other non-financial informations. So ከዚህ በፊት ዲስከስ እንዳደረግነው የ3 አመቱን ዳታ በማየት ትሬንዱን እየጨመረ ነው እየቀነሰ ነው በማየት ባንክ ከሆነ ከሌላ ባንክ ጋር ከኢንዱስትሪ አቨሬጁ ጋር ከተወዳዳሪዎች ጋር ከእቅድ ጋር ይሄን ያክል አቅዳችሁ ነበር ይሄን ያክል ሰርታችኋል። ዜን እንደዚህ አይነት አናሊቲካል ኢንፎርሜሽኖችን በመሰብሰብ ምን ኮሌክት የምናደርገው ኤቪደንስ ደግሞ አናሊቲካል ኤቪደንስ እንለዋለን። it involving determining is expected or desired balance or determining tolerable level. These types of audit evidence involve using ratio comparisons of client data with industry trend, general economic condition,
period or expected company result ከምንጠብቀው ካለፈው ጋር ያለፈውን ዓመት የሶስቱን ዓመት ወይ ወደፊት ያለውን የአምስት ዓመት በማድረግ ኮምፔር በማድረግ የምናገኛቸው ከተወዳዳሪ ድርጅት ጋር በማነጻጸር የምናገኘው ኢንፎርሜሽን ነው analytical evidence ነው so these types of evidence may be help to understand client strengths weakness in comparison to similar companies አንድ ባንክ ሌላ ባንክ ጋር በማነጻጸር ምን የተለየ ኢንፎርሜሽን እናገኛለን ስለዚህ analytical evidence ምንለው ይሄ ነው ስለዚህ ሰባቱን የኦዲት ኤቪደንስ አይነቶች አይተናል ማለት so next audit procedure ነው ምንለው so audit procedure ስንል ያው audit procedure ስንል it is a detailed step usually written in form of instruction for a proper accumulation of different types of audit evidence ምን አይነት audit evidence መሰብሰብ አለብን የሚለው ዲቴል የሆነ usual written ይሄን በዚህ ጊዜ እንሰበስባለን ብለን ስናዘጋጅ ያ audit procedure ወይም የኦዲት የምንመራበት ፕላን የምናደርግበት መንገድ so the most common types of audit procedure is to accumulate audit evidence is ብዙ ጊዜ audit procedure ላይ የሚጻፈው ነው ያወራነች physical examination መኖር አለበት inspection ሄድ ቼክ የምናደርግበት ድንገት የሆነ ሰዓት ሄደን inspection ቼክ እናደርጋለን this is also one of the techniques used to evidence gathered through reading documents of client putting point by point so check በማድረግ እያንዳንዷን point production ከሆነ ያያችን point then comparison evidence ምን ሰበስበው በማነጻጸር ነው ምን vouchering and testing ካለፈው ለምሳሌ አሁን የተፈጸመ ትራንዛክሽን ከሆነ subsequent backward supporting ዶክመንቶች ይሄን ኦኬ ታዲያ የታል supporting ዶክመንቱ ጨረታ ያወጣበት ግዢ የተፈጸመበት የተቀጠረበት ያለን ቼክ እናደርጋለን tracing ደግሞ ምን ነው ወደፊት ከሚመጣው it is the process of establishing completeness of transaction process by following transaction forward through the accounting record ማለት ስለዚህ እኚህ ሁሉ audit procedure ላይ በደንብ ግልጽ ሆኖ መጻፍ አለባቸው እንዴት ነው physical examination የምናደርገው መቼ ነው inspection በየስንት ጊዜው ነው comparison ስንሰራ የቱን ከየቱ ነው compare የምናደርገው voucher ነው የምንጠቀመው which is voucher የምንለው it is the process of establishing occurrence or valuations of record transaction by following a transaction back to supporting document from subsequent process step ከባለፈው ጋር compare ያደርገን ማለት ለዚህ ይሄ ሁሉ ኦዲት ፕሮሲጀር ላይ ሪፐርፎርማንስ ቅድም እንዳለው this procedure used to obtain evidence by repeating client activity client depreciation ዲን የሰራው ካለ እኛ ድጋሚ እንሰራዋለን ቫልዩ ያረኩት እንዲ ነው ካለ እሱን እናረጋለን ያም እንዴት እንደምናረግ ኦዲት ፕሮሲጀር ላይ እንዴት እንደምንጠቀምበት መጻፍና መጠቀስ አለበት ኮንፊርሜሽን መቼ ነው የምንጠይቀው ከማን ነው የምንጠይቀው እንዴት ነው የምንጠይቀው ምንለው audit procedure ላይ መጠቀስ አለበት observation inquiry and reconciliation በሁለት independent ፓርቲዎች የተዘጋጀው ሪፖርት እንዴት reconcile እንደምናደርግ ያም መጠቀስ analytical procedure እንዴትና መቼ ነው የምንጠቀመው የሚለው audit procedure ላይ በደንብ በስፋት መጠቀስ አለበት ማለት ነው cut off test የምንለው cut off test used to obtain information about whether transaction report in the period to which they are referred ስለዚህ እነዛ ምን ሰበስባቸው ኤቪደንስ በትክክል ኦዲት ለምናረግለት ጊዜ የተፈጸሙ ኤቪደንሶች መሆናቸውን ለምሳሌ 100,000 ብር ሽያጭ ሸጫለው ካለ ሪሊ ያ የተሸጠው ሽያጭ እኛ በመንፈልገው ወይም ኦዲት በሚደረግበት ወቅት ጊዜ የተፈጸመ ነው የሚለውን ቼክ እናደርጋለን ማለት ስለዚህ እኚህ ሁሉ ኦዲት ፕሮሲጀር ኤቪደንስ የምናገኝባቸው ፕሮሲጀር ሜትዶች ሪትን በሆነ መንገድ ተጽፈው መገለጽ አለባቸው ማለት So the last one the general audit objective in the financial statement audit ብዙ አይነት ኦዲቶች አሉ ቻፕተር 1 ላይ እንዳየነው ስለዚህ financial statement audit ስናደርግ ኦብጀክቲቮች አሉ the first one validity check ለማድረግ ነው validity ማለት የተዘጋጀው financial statement valid ነው ወይ ትክክለኛ deal with whether the amount included on the financial statement should actually be included በትክክል የተቀረቡት financial statementዎች በትክክል ቫሊድ ሊደረጉ የሚችሉ ሊረጋግጡ የሚችሉ ለምሳሌ ይሄን ያክል አስቴት አለን ይሄን ያክል ሊያብሊቲ አለን ይሄን ያክል ኢኩዊቲ አለን የሚለው ይሄን ያክል አትርፈናል ይሄን ያክል ወጪ አለብን የሚለው በትክክል እንዲረጋገጥ ማድረግ አለብን ሁለተኛው ኮምፕሊትነስ ነው ፋይናንሻል ስቴትመንት ኦዲት ስናደርግ ሌላኛው ኦብጀክቲቭ ላይ ማስቀመጥ ያለብን ኮምፕሊትነስ ነው this objective deal with
whether all amount that should be included however actually been included በዛ ፔሪድ ውስጥ በዛ ፋይናንሻል ስቴትመንት ውስጥ በዛ ኢንካም ስቴትመንት በዛ ካሽ ፍሎ ውስጥ መካተት ያለባቸው ነገሮች ሁሉ በስትክክል ተካተዋል ወይ ኮምፕሊትነስ የምንለው ይሄንን ሚስ የተደረጉ የተዘለሉ ወይም ድጋሚ ሪከርድ የተደረጉ የሉም ወይ የሚለውን ቼክ የምናደርግበት ሌላኛው ownership ነው this objective said to determine whether the right and of the obligation assertion to is justified ምን ማለት ነው እዛ ጋር ያለው አሴት ትክክል ያሱ ነው ወይ እዛ ጋር ያለው እዳ ትክክል የዛ ካምፓኒ ነው ወይ እዛ ጋር አለ የሚለው ፕሮፐርቲ ኦነርሺፕ ቴስት መደረጋል ስለዚህ ፋይናንሻል ስቴትመንት ኦዲት ስናደርግ ኦነርሺፕ የሚለውን ኦብጀክቲቭም እንዴት ቴስት እንደምናደርግ አስበን ኤቪደንስ መሰብሰባል ሌላኛው ቫሉዌሽን ይሄ መኪና ይሄን ያክል ያወጣልኛል ይሄ ቤት ይሄን ያክል ያወጣል ይሄ ብሎ ቫሉዌሽን ሰርቷል ያንንም ቫልዩ በስትክክል እኛ financial statement audit scenario valuation check መደረግ አለበት ነው the correct valuations of individual balance make up a total balance account balance including arithmetic accuracy for all calculation recognitions of declining inline which is realizable values and concerning this objective ስለዚህ ለምሳሌ አንድ ዲስፖዝ እናደርግ የምንሸጥባቸው እቃዎች አሉ ዜን ሪያላይዘብል ቫልዩን ቼክ በማድረግ ፋይናንሻል ስቴትመንት ላይ ቀረቡ ያንዳንዳቸው በስትክክል ቫልዩ መደረጋቸውን ቼክ መደረግ አለ ሌላኛው ክላሲፊኬሽን ኦብጀክቲቭ ነው involving determine whether the item are included in the correct amount and account are properly displayed on the financial statement ለምሳሌ current asset ውስጥ መካተት ያለበት current asset ነው መግባት ያለበት ስለዚህ ክላሲፊኬሽኑ ቼክ መደረግ አለበት አዘር ኦፕሬቲንግ ኢንካም ውስጥ መግባት የነበረበት ሌላ ቦታ ገብቶ ከሆነ እሱን ቼክ ማድረግ አለብን ዜን ሊያቢሊቲ ከረንት ሊያቢሊቲ በከረንት ሊያቢሊቲ ሎንግ ተርም በሎንግ ተርም መግባት ያለበት ኤንድ ስቴትመንት ኦፍ ካሽ ፍሎ ስናዘጋጅ ኦፕሬቲንግ አክቲቪቲ ትክክለኛ በኦፕሬቲንግ አክቲቪቲ ፋይናንሻል ኢንቨስትመንት አክቲቪቲ ስለዚህ ክላሲፊኬሽኑን ቼክ ማድረግ አለብን ማለት Next cutoff ነው ቅድም እንዳልኳችሁ the objective of cutoff testing is to determine whether transaction are recorded in a proper period ያ የተፈጸመው ትራንዛክሽን ኦዲት በመናረግበት ወይም በትክክለኛው ጊዜ ነው ወይ የተፈጸመው ለምሳሌ መስከረም ላይ የተሸጠን ሽያጭ አስቀምጠው ሰኔ ላይ ቢመዘግቡት የከቶፍ ችግር አለበት ማለት ስለዚህ ፋይናንሻል ስቴትመንት ኦዲት በመናረግበት ጊዜ እያንዳንዱን ትራንዛክሽን ኤንድ ባላንስ ከቶፉን ቼክ ማድረግ አለበት ያ የትራንዛክሽን የተፈጸመበትና ሪከርድ የሆነበት ፔሪድ ትክክል ነው ወይም ብላውን ማለት ትራንዛክሽን are the most likely to be misstated whether those recorded nearly at the end of accounting period ብዙ ጊዜ አካውንቲንግ ፔሪድ እያለቀ በሚመጣ ሰዓት ብዙ ፎልስ ትራንዛክሽኖች ይፈጸማሉ ወይ ዘገያሉ ወይ ሌሎች ፎልስ ትራንዛክሽኖች ይፈጸማሉ ስለዚህ ላይ በጣም ጠንቀን ማየት አለብን ሌላኛው አኩሬሲ ዲቴል የሆነው ነገር በትክክል the objective of here is to determine whether the detailed list of accurately prepared correctly add and agree with a general ledger ምንም አይነት የኤረር የኢምባላንስ ምናምን ችግር የለውም ወይ ፋይናንሻል ስቴትመንት ትራንዛክሽን ላይ ያገኘሁት ያለው which is balance sheet ላይ ያለኝ ያለው ካሽ ስቴትመንት ኦፍ ፍሎ ጋር ካለው ጋር ትክክል ነው ወይ ከረንት አሴቱና ከረንት ላያቢሊቲ ቶታል አሴት ይሆናል ቶታል ላያቢሊቲ ከቶታል አሴት ይሆናል ላያቢሊቲው ኦነር ሲኪዩሪቲ ሲደመር ከቶታል አሴቱ ጋር ይመጣል እያንዳንዱ የምትለው የየቀን which is ledger ላይ የምንሰበስበው የካሽ አማውንት ከቶታል ካሽ ባላንስ ጋር እኩል ይሆናል ብለን አኪዩሬሲ ቼክ ብናደርግበት ነው ኦብጀክቲቭ ነው ዲስክሎዘር ደግሞ የምንለው the auditor tests to make certain that all balanced income statement and related information are correctly set for in the financial statement and properly described in the body and footnotes to financial statement ተገቢው መንገድ ፋይናንሻል ስቴትመንቱ መዘጋጀቱን ዜን አዲሽናል ኢንፎርሜሽኖች በስትክክል ፉትኖት መደረጋቸውን ዲስክሎዝ መደረግ ለምሳሌ ሊቲጌሽን ኬዝ ሊሆን ይችላል ጎይንግ ኮንሰርን ሊሆን ይችላል የአካውንቲንግ ፖሊሲ ቼንጅ ሊሆን ይችላል ዲፈረንት ኬዞች በስትክክል ዲስክሎዝ መደረጋቸውንም ቼክ ማድረግ አለብን ማለት ስለዚህ ፋይናንሻል ስቴትመንት ኦዲት ስንሰራ እነዚህን ኦብጀክቲቮች መርሳት የለብን ምክንያቱም ከኦዲት ኤቪደንስ ጋር ስለሚገናኝ ነው እዚህ ጋር ያየነው ኦኬ ውድ ቤተሰቦቼ
ቻፕተር 5 ይሄንን ይመስላል። ኔክስት የዚህን ኮርስ የመጨረሻውን ቻፕተር 6 ኦዲት ሪፖርት ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።